አንቺ እቴ አላገባሽም አንቺ ነይ አንቺ አዎ አዎ የእግዚአብሔር መንፈስ አንድ የሚጨቀጭቅሽ የሚከታተልሽን ሰው አየው አንቺ አልፈለክሽም አልፈለክሽም ግን አንቺ ከታተልሻል የእግዚአብሔር እኔ አላቀሽም የእግዚአብሔር መንፈስ ግን ያሳየኛል ይከታተልሻል ሰው የሚገርመው ነገር መልክሽን ሊያበላሽ የሱ ካልሆንሽ መልክሽን ሊያበላሽ ይፈልጋል ምክንያቱም አንቺ ያምሻል ህመማለሽ እዚ እንደዚህ ከፍሎ የሚያመማዋል ያመኛለሁ ያ ከፍሎ ያምሻል ብዙ አመት 7 አመት ጂና ኩራ ቫሳኪያ ቶፕሪ ባዲያማ አሁን ደግሞ ፊትሽን ሊያጠፋ የሚፈልግ መንፈስ አያለው በሽታው የሚፈወሳል ይሄም ሰው ከዛሬ ጀምሮ አይኑን ዘጋለው አሜን አይኑን ዘጋለው አሜን እጁን አስራለው አሜን እግሩን አስራለው አሜን መልክሽ አይጠፋም አሜን አሜን አላለም አንድ ሰው አሜን እላይሽ ላይ የሚረጭ ነገር ይዞ ሲመጣ ያለው ቴክ ኬር How do I know? እንዴት ይሄንን ላቅ ይችላልው? ያ ሰው ማትፈልጊው ሰው ቼስ ይያረግሽ እንደሆነ ማውቅ ይችላል? አይቻለሁ። ኦኬ። እንግዲያውስ ተጠንቀቂ። እሺ። ከማን ጋር መጣሽ አሁን? ጓደኛዬ። ምንሽ ነች? ጓደኛዬ ነች። ያንቺ ጓደኛ ነች። እግዚአብሔር አምላክ ስሙ ይባረክ። አሜን። አይ ሬስኪው ዩ። እግዚአብሔር እንዲታደግሽ ትፈልጊያለሽ? እኔ ጆቼን በላይ ያርጋለሁ ተነሺ አይዞሽ እኔ አንቺ ላይ ጆቼን አርጋለሁ አሜን የእግዚአብሔር መንፈስ ይመጣል አሜን የትኛው ሟርትና የትኛው አጋንንታዊ እቅዶች ባውንስ ያርጋሉ አሜን ነጥረው ይመለሳሉ አሜን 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 Thank you, Jesus. You are free. አያገኝሽም ግን አንቺ የሚገርም በረከት አያለው አሜን ማኔ ሸኮራስታ ፊክላ ፕሮዲያማ አንድ ነገር ቻት የምትፈልጊው ይመጣል አሜን አሜን አትይም አሜን ያጂ ተቀበይ የምትፈልጊው እግዚአብሔር አቤት አቤት አንድ ሰው እጆቹን ያነሳና ወሰድኩ ይበል እስቲ ጌታ ቢነካኛልሽ አይደለም እ ቢነካኛልሽ ያንቺ እምነት ይጎትተኛል እዚህ ጋር ስቆም ዝም ብሎ ይጎት ሃሌሉያ ራይ ካላባቱባ ወደዚህ ነይ ምክንያቱም እግዚአብሔር አምላክ ቀባት አለኝ አሜን የምቀባሽ አንደኛ በህይወትሽ ድህነት አታይም ከዚህ በኋላ አሜን ሚሊየነር የሚያረቀባት ነይ አሜን ነይ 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 ሉክ ሚ ያዛት ቺ ኦሶፖ ምረቱን አስቤ አቤት አሜን እግዚአብሔር ኃይሉን የሚያመጣው ቅባቱን የሚያመጣው ለፐርፐዝ ነው ለዓላማ ነው አንድ እንዲሆን ለሚፈልገው ነገር ካለ የምትፈልገው ነገር you need an anointing ቅባት ያስፈልጋል ይሄ ቅባት ካላገኘው የምትሻው ነገር እጅ አይገባም ጆቻችን ዘርጎ ውሰዱ ተቀበሉ እያ ማሃቲያ ቦክሮቦዲያ አንቺ የሚገርመው ነገር ንግዳ ያለው ንግድ አሜን እግዚአብሔር አምላክ ትልቅ ንግድ ያሳየኛል ምንድነው ስል 2014 ዓመተ ምህረት ትልቅ ቤት እግዚአብሔር አምላክ ሊሰጥሽ የተዘጋጀ በረከታ ያለው አሜን አንቺ ስራ መስራት አያስፈልግሽም ማለቴ ምን ማለት ነው ተቀጥረሽ አይደለም አንቺ ምሰሩ የራስሽ ነገር አለሽ አሜን ለምን ብትይ እግዚአብሔር አምላክ በሱ ነው ከፍ የምትዩ አሜን ያዛ Jesus ሞራባ ዲያማስ ወይኗ አሳጠረው ወይኗ ወይንሸት የሞተች እናታ ያለው አ ወይንሸት ትልቅ ሴት ወንሸት አቤት አቤት ኢየሱስ ክርስቶስ ዛሬ ታምራት ያረጋላችሁ አሜን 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 ዛሬ ሐሙስ ነው አሜን ባለፈው ሮብ ሰይጣን አንቺን ሊገልሽ ነበር ለሊት ላይ የሚበር ትልቅ የሞት መንፈስ አያለው
እናንተ ሰፈር አንድ ትልቅ ሴትዮ ያለው አደገኛ ያጋንንት ስራ የሚሰሩ አንድ ሰው ጮሆ እሳት ይበልስቲ አንቺ አሁን ነሐሴ 13 አትለፍ ተብሎ የተሰራ ድግምት አለ ራይሽ ላይ ወይኗ ወይንሸት ብለው እዛ ዝም ብለው ሲያዩሽ አይወዱም ልጆቼ ወይኑ ነው የሚሉኝ ግዞ ነሐሴ 13 አትሞችም እኔ ዛሬ ሪቨርስ አረጋለሁ ይወለ እኔ አንተ እንድትሞት የተደረገውን ሪቨርስ ካረኩ ይሞታል ብሎ ሲጠብቀ ራሱ ይሞታል አንድ ሰው አሜን አላለማ የእግዚአብሔር ልጅ ኢየሱስ ክርስቶስ ታምራት ያረጋል አሜን እስኪ ጮክ ብላችሁ አሜን በሉ አሜን ልጆቿ ወይኗ ይሏታል የእግዚአብሔር መንፈስ ወይኗ ወይንሸት ነሐሴ 13 እዛው እየጠበቁ እግዚአብሔር አምላክ እሷን ይፈታል አሁን አሜን አንድ ሰው ጮሆ እፈታለሁ ይበል ሃሌሉያ ነይ ወይኗ ወይኗ ብዬ ነው አንቺም ይፈታው አሜን እጅም ብቻ ነክ እስቲ ያዛት ታንክ ዩ ጂሰስ አሜን ዩ አር ፍሪ እንደዚህ ፊት ከፍሎ የሚያሞ ሰው አያለው ፊት ከፍሎ ሴት ግማሽ ክፍል ያማል ከፍሎ ለሁለት ፍጹም ፍጹም ራፊን እ ነይ ወጪያ ጂሰስ አንድ ሰው ጮሆ እሳት ይበል ፍጹም እንዴት ነው የሚያረጋሽ ከፍሎ ያምሻል የእግዚአብሔር መንፈስ ይናገረኛል አንድ ሰው ለጌታ ለኢየሱስ ክርስቶስ ክብር ዛሬ ፈታለው ብሎ ይናገር ፍጹም ከፍሎ ያምሻል የእግዚአብሔር መንፈስ ይናገረኛል ከዘጠኝ ቀን በፊት ፊትሽን ሊያዞሮ ፈልጓል አጋንንት ህመሙ የጀመረሽ ቆይቷል ግን ከዘጠኝ ቀን በፊት ፊትሽን ሊያዞሮ ስቲል አሁንም አያለው እኔ ዛሬ ካልጸለይኩልሽ 2014 ከመግባቱ በፊት መስከረም ወር ሳይደርስ በጳጉሜ ወር ውስጥ አጋንንት ፊትሽን ሊያዞሮ ነው አፏ አይኗ ፍጹም ናት አለኝ የእግዚአብሔር መንፈስ ቀደም አለኝ ዛሬ ቀድማለሁ አሜን አሜን አላልሽማ አሜን አሜን አላልሽም አሜን ይዙር ወይስ እንዴት ነው አሜን አትልም እንዴ አሜን ያሽጄን አሜን ፍይ አንሳት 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 እንደገና አንሳት እንደገና አንሳት ሉክ ሂር ኢን ጂሰስ አንሳት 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 እንደገና ተባራባባዲያ ክብር አለገና አሆገና አሆ ዩናይትድ አረብ ኤምሬት ዱባይ ማን ነው ከዛ ሀገር የመጣ ከታለች ከታ ሀገር የመጣሽው ከዱባይ አንቺ እህቴ ብዙ ሰልፊ በዛላ አንቺ ላይ ሰው ሀገር ሄዶ ሰው ያልፈለጠ አንቺ ደግሞ እንዴ አይደለሽም yes አንቺ ባዶንሽ የእግዚአብሔር ባንቺ ህይወት የሚሰሩ ሰዎች አሉ በጣም ብዙ እግዚአብሔር አምላክ ስማቸውን እንዳለ ይናገረኛል እኔ ደግሞ አሁን ያንቺን ወዳንቺ መልስና የራሳቸው ወደራሳቸው ይመለሳል አሜን ኦ አንድ ሰው አሜን አላለ ነይ አሜን እግዚአብሔር ይችላል ሃሌሉያ የሚገርመው ነገር አንቺ ሳይኖርሽ ትንሽ ነገር ስታረጊ ሰው ይቀናል እውነት ነው ትንሽ ነገር ሳይኖርሽ አጠገብሽ ያሉ ሁሉ ይቀናሉ እውነት እግዚአብሔር ሰው አሃ ያምላኬ መንፈስ ያንቺን ኮኮብ ዛሬ ይቀይራል አሜን ታሪክሽ ይቀየራል አሜን ተፈቻለሽ እንግዲህ ክብር አለ ገና ሆ ሆገስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ